በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የሚገኙ 6 ዞኖችና 5 ልዩ ወረዳዎች የክልልነት ጥያቄ አቅርበዋል። የኢፌዴሪ ህገ መንግስት በሚፈቅድላቸው መሰረትም ቀደም ተከተሉን በተበቀ መልኩ ጥያቄያቸውን አቅርበው ህዝበ ውሳኔ እንዲካሄድ ውሳኔ ላይ በመደረሱ ምርጫ ቦርድም ቅድመ ዝግጅት ያደረገ መሆኑን ነው የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደክሳ በሰጡት ጋዜጣዊ መግለጫ አነሱት። አሁን የመጣልን ጥያቄ እነዚህ ዞኖችና ልዩ ወረዳዎች በጋራ አንድ ክልል ለማቋቋም ፈልገዋል። በየምክር ቤቶቻቸውም ይሄንን በመደገፍ ወስነዋል እና በዚህ መሰረት የህዝብ ውሳኔ ደግሞ እንዲደረጅ የፌዴሬሽን ምክር ቤት ስለወሰነ ተብሎ ነው ለኛ ጉዳይ ተመረው። ስለዚህ ጥያቄው የሚሆነው ምንድነው? እነዚህ የተባሉት የአስተዳደር አካላት ኮንሶ፣ ጋሞ፣ ወላይታ፣ ጌዲዮ፣ ደቡብ ኦሞ ምንላቸው ዞኖች፣ ደራሼ፣ አሊ፣ ቡርጂ አንድ ላይ ሆነው የክልል በጋራ ሊያደራጁ ተስማምተዋል በሚለው ነው ጥያቄው የቀረበው። ስለዚህ ይህን ጥያቄ የሚደግፉ ዜጎች እንደግፋለን ብለው ድምጽ ይሰጣሉ፣ አይ አንደግፍም የሚሉ ዜጎች ደግሞ አንደግፍም ብለው ድምጽ ይሰጣሉ። አሁን የምናደርገው የህዝብ ውሳኔ ጥያቄ ይሄንን ነው የሚመለከተው። ለመራጩ ጥቅምና ጉዳቱን ወይም የሚፈልገውን ለመወሰን የሚያስችል መረጃ የምንሰጥበት ሁኔታ ይኖራል። ይሄም ከጥቅምት 7 እስከ ጥር 24 እንደሚሆን በሰሌዳው ላይ ተመልክቷል ማለት ነው። በስድስተኛው ሀገራዊ ምርጫ ማስፈጸም ሂደት ሰፊ ልምድ የተገኘ በመሆኑ ቦርዱ ማሻሻያዎችን አድርጎ የምርጫ አስፈጻሚዎች ገለልተኝነትን ብቻ ሳይሆን የአስፈጻሚዎች ስነ ምግባር ትኩረት ተሰጥቶት ወደ አስፈጻሚነት እንደሚካተቱ የተገለጸ ሲሆን የምርጫ ጽፈት ቤቶች ማቋቋምን በተመለከተም ህዝበ ውሳኔ በሚደረግባቸው አካባቢዎች ያሉ አስተዳደራዊ ምላሾች የዘገየ መሆኑን ነው ወይዘሪት ብርቱካን ያነሱት። ከቦርዱ አኳያ እስካሁን እኛ የቢሮ ቦታዎች እንዲሰጡን መስከረም 9 ነው ለእያንዳንዱ ዞን እና የልዩ ወረዳ መስተዳደር ደብዳቤ ላክ ነው። እስካሁን ድረስ በአዎንታዊ ምላሽ ሰጥቶ ቢሮውን ለማደራጀት ጥሩ ሁኔታን የፈጠረልን የጋሞ ዞን ብቻ ነው። ስለዚህ ማደራጀት ይቻል ነው የዋና ማስተባበሪያ ጽህፈት ቤቱን ማለትም በአርባ ምንጭ የሚገኘውን ነው። ሌሎቹን ኦልሬዲ ሌት ናቸው፣ በጣም ዲሌይ አድርጓል። በየቀኑ እየተከታተልን ያለ ነው። ተስፋም አድርገው በሚቀጥሉት ጥቂት ቀናት ውስጥ ቦታዎቹን አዘጋጅተውልን ቢሮዎቹን አደራጅተን ወደሚቀጥለው የስራ ተግባራችን መሄድ እንችላለን ብዬ ነው። በዚሁ መሰረት ህዝበ ውሳኔው ጥር 29 ቀን 2015 ዓመተ ምህረት እንደሚካሄድ የገለጹት የቦርዱ ሰብሳቢ ህዝበ ውሳኔው ተጀምሮ እስኪጠናቀቅ ቦርዱ ከሚመለከታቸው የጸጥታ እንዲሁም የሲቪክ ማህበራት ጋር በመቀናጀት እንደሚሰራና በተቀመጠው የጊዜ ገደብ ውሳኔው እንዲሳካ ሁሉም ኃላፊነታቸውን እንዲወጡ ጠይቀዋል። ጥር 29 የጸደቀ የህዝበ ውሳኔ መፈጸሚያ ቀን ነው። በቅዳችን መሰረት የያዝናቸው ሌሎች ዝርዝር ተግባራት እንደተጠበቁ ሆነው በተቀመጠው የጊዜ ገደብ ህዝበ ውሳኔውን ማስፈጸም ይሄ ሂደት እንዲሳካ ሌሎችም የመንግስት አካላት እና በተለይም የህግ አስፈጻሚ አካላት፣ የአስተዳደር አካላት እነሱም በጣም በፍጥነትና ጊዜውንና ስኬጁሉን ወይም ሰሌዳውን በጠበቀ ሁኔታ ምላሽ መስጠት አለባቸው። እሱ ልል የምችለው ምንድን ነው? በዚህ የጊዜ ገደብ ውስጥ ህዝበ ውሳኔው መደረግ ካልቻለ በምርጫ ቦርድ የዝግጅት እጥረት ሳይሆን የሚሆነው የመንግስት አካላት ኃላፊነታቸውን ባለመወጣታቸው ነው የሚሆነው ማለት ነው። የህዝበ ውሳኔ ሂደቱን ለማስፈጸም እስካሁን ባለው ሂደት 9000 የምርጫ አስፈጻሚዎች ዝግጁ መሆናቸውን የገለጹት የቦርዱ ሰብሳቢ ወይዘሪት ብርቱካን በቀጣይ ቀናት ተጨማሪ የምርጫ አስፈጻሚዎችን ለማሟላት ጥረት እንደሚደረግም ጠቁመዋል።